በአሸባሪው የትግራይ ቡድን የተፈናቀሉ ወገኖችን በዘላቂነት ለማቋቋም እንደ ክልል ኮሚቴ ተዋቅሮ እየተሰራ መሆኑን የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ገለጹ። ርዕሰ መስተዳድሩ በዚህ ዙሪያና ጠላትን እስከ መጨረሻው ቀብሮ የክልሉን ሕዝብ ማህበራዊ ረፍት ማረጋገጥ በሚቻልበት ጉዳይ ላይ ከሰቆጣ ከተማ ነዋሪዎች ጋር ውይይት አድርገዋል። አዲሱ ዳዊት ተጨማሪ አለው። ሰቆጣ ከተማ በወገን ጥምር ጦር ከካሃዲው የትግራይ አሸባሪ ቡድን ነጻ ከወጣች በኋላ የነጻነት አየር እየተነፈሰች ነው። ነገር ግን በሽብር ቡድኑ ተወራ በነበረበት ወቅት በርካታ ሰብአዊና ቁሳዊ ጉዳት ደርሶባታልና የመልሶ ግንባታ ስራዎች እንዲበዙላት ትፈልጋለች። ለዚህም የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በከተማዋ የደረሰውን ቁሳዊ ውድመት መልሶ መገንባት ስለሚቻልበት ሁኔታ ከከተማዋ ነዋሪዎች ጋር መክረዋል። የሰቆጣ ከተማ ነዋሪዎች የሽብር ቡድኑ ከተማ ከተማን ወሮ በነበረበት ወቅት የፈጸመውን የወንብድና ተግባር እንዲህ ይገልጻሉ። ከመኪና ላይ ሆነው አማራ ይውደም እያሉን እኛ ረመጠዝ ፊታችን ይህን ሲሉ የእኛ ፊት ይጠቁራል፣ ይቃጠላል። እንዲህ አልነበረም መደረግ የሚገባው። የኔም ቤት ሰብረው እኒህ አንዱ ክፍል አለው ሰብረው ያለውን ንብረት ይዘው ሲሄዱ ሰማለሁ። ማንኛ ይበልጣል ህይወት ይበልጣል ብዬ ዝም አልኩ። ወታደሮች ሁነን ጠበንጃ ይዘን እንዳላንቀጠቀጥን አንበሳ ሲያረጅ የዝንብ ሙያ ይሆናል ተብለን የቤት ምሽግ ተመሽገን ነው የኖር ነው። ይሄ ዛሬ ነው ሰው ማየው። እኔ ይህን ሰሞን ነው ሰው ያየሁት። ሰው ይፍረድ። ሰቆጣ የመንግስት አገልግሎት ሰጥቼ ያለሁ ስለሆነ በእነሱ ውስጥ የነበሩ ሰዎች ታስረው የተፈቱ ሌባዎች ናቸው። እነዚህ ሰዎች ያሳሰርኳቸው ያስፈረድኳቸው ነኝ። ቢያገኙኝ ያንጠለጥሉኛል። ስለዚህ እግሬ ሁሉ እጄ ሁሉ ሸባ ሆኖ አሁን መራመድ እያቃተኝ ሶስተኛ እግር ከዘራዬ ነው የምንቀሳቀሰው። የሽብር ቡድኑ ካደረሰው የኢሰብአዊ ድርጊትና ከፈጸመው የሀብት ዘረፋና ውድመት በተጨማሪ ንጹሐንን በማፈናቀል ጠባሳ ጥሎ አልፏል ያሉት የውይይቱ ተሳታፊዎች ተፈናቃዮችን ወደ ቀያቸው ለመመለስ የትራንስፖርት አገልግሎት እንዲመቻችና መልሶ ስለማቋቋም በትኩረት ሊሰራ ይገባል ብለዋል። ልጆቻችን ትምህርት አቁመዋል፣ መማር አለባቸው። ሕክምና የለም። በሕክምና ማጣት ምክንያት የሞቱ ብዙ ሰዎች አሉ። ሕዝቡ የሞራልም የገንዘብም ጉዳት ደርሶበታል። ይሄን ጠግኑ። ይሄን ካደረጋችሁ ሁለተኛ ይሄን ሀፍረቱን እንዲያገኝ የሚፈልግ ማንም ሕዝብ የለም። በመጀመሪያ ደረጃ የተፈናቀሉ ወገኖቻችን አሁንም ወደ ቀያቸው እንዲመለሱ የተደራጀ መንግስታዊ ስራ ቢሰራ፣ ምክንያቱም እየተንጠባጠቡ እየመጡ በሆነ ባልሆነ ነገር እየመጡ ለአደጋ እየተጋለጡ ያሉበት ሁኔታ አለ። አጠቃላይ እዚህ ብሔረሰብ ላይ የነበረ ነገር ሁሉ ወድሟል፣ ተጭኗል፣ ሁሉም ነገር ያለቀ ነው። ይህንን ታሳቢ እያደረገ መልሶ የማቋቋም ስራ መሰራት መቻል አለበትና ክልሉ እና የፌዴራል መንግስትም ልዩ ትኩረት መስጠት አለበት የሚለውን አጽንኦት ተሰጥቶ እንዲታይ ነው። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ የተፈናቀሉ ወገኖችን ወደ ቀያቸው ለመመለስ በትኩረት እየተሰራ መሆኑን ገልጸዋል። በዘላቂነት ለማቋቋምም እንደ ክልል ኮሚቴ ተዋቅሮ እየተሰራ ነው ብለዋል። ከዚያ ከሞቀ ቤታቸው ወጥተው መጠለያ ላይ ቆይተው አሁን ሲመጡ ደግሞ እንዴት ነው ኑሯቸውን በደንብ አድርገው የሚጀምሩት የሚቀጥሉት የሚለው ላይ በደንብ ማየት የሚገባን ነገር አለ። ያናቅደናል፣ አብረን እንሰራለን። ስለዚህ በእኛ በኩል በመብራትም ያነሳችኋቸውን ነጥቦች የጥራሪ ድልድይንም ጨምረን ሌሎችንም አብረን እናያለን። የሽብር ቡድኑ ላይ እየተቀዳጀን ያለውን ድል በውጤት ለማጀብና እስከ ወዲያኛው ታሪክ አድርጎ ትንሣኤን ለማብሰር አንድነትን ማጠናከር ወሳኝ ተግባር ነው ብለዋል። ርዕሰ መስተዳድሩም እነሱ እስካሉ ድረስ ነገም ቢሆን እረፍት ላይ ሰጡን መጣው ላይ ወሩን መጣው ሀብት ንብረታችን ላይ ወድሙና ላይ ዘርፉ ምንም ዋስትና የለን። ነገም ቢሆን የኢትዮጵያ አንድነትን ተፈታት ነው ይሄን አካባቢ የስርዓት አልበኞች መናሃሪያ ማረግ እንደሚፈልጉ እንደሚመኙ መገመት ይቻላል። በመሆኑ እኛ አንድነታችን አጠናክረን ራሳችን አደራጅተን ከእንግዲህ በኋላ ዳግም እንዳንጠቃ
መስራት ይገባናል ማለት ነው።